በመማር ማስተማር ሂደቱ ላይ ያለው የተማሪዎች ማቋረጥን ችግር ለመቅረፍ አዲሱን የትምህርት ፍኖተ ካርታ ወደ መሬት አውርዶ መስራት ቅድሚያ የሚሰጠው ጉዳይ እንደሆነ የደቡብ ክልል ትምህርት ቢሮ ኃላፊ አቶ ማሄ ቦዳ ተናግረዋል። አዲሱን የትምህርት ፍኖተ ካርታ ወደ መሬት ለማውረድ ከፍተኛ ጥረት ማድረግ ተጀምሯል። ይህ ምክክር ጉባኤ የዛ አካል ነው ማለት እንችላለን። በደቡብ ክልል 27 ዓመት የቆየንበት የመማር ማስተማር ስራ ያስቀርንበት ህፃናትን በደንብ አስተምረናል እንዴት ተጠቅመናል የሚለውን መለስ ብነን ስናይ ድሎች የተመዘገቡበት ሁኔታም እንዳለ አመላካች ነገሮች አሉ። ለዚህም በቀጣይ በሚኖረው የፍኖተ ካርታ ትግበራ ላይ ወጥ የሆነ አተገባበር እንዲኖር መድረኩ ግንዛቤ እንደሚያስጨብጥ የቢሮ ኃላፊ አቶ ማሄ ቦዳ ጠቁመዋል። በክልሉ ያሉ ብሔር ብሔረሰቦች ሁሉ በራስ ያፍ መፍቻ ቋንቋ እንዲማሩ ለማስቻል ቀሪ ስራዎች ውጤታማ እንዲሆኑ የባለ ድርሻ አካላት ተሳትፎ ሊጠናከር ይገባል ብለዋል። ከዚህ ቀደም በአንድም ብሔረሰብ አፍ መፍቻ ቋንቋ ትምህርት አይሰጥም። ግን በ27ቱ ዓመት ክልሉ ካሉት 55 ብሔረሰቦች ወደ 31 ነው 32 የሚሆኑት ባፍ መፍቻ ቋንቋቸው ህፃናት እንዲማሩ ማድረስ በራሱ ትልቅ ስኬት ቢሆንም የሚቀረን ሌሎችም የዚህ መብት ተጠቃሚዎች ማድረግ በእኛ ላይ የተቀመጠ ኃላፊነት ነው። በክልሉ ካሉ ትምህርት ቤቶች 11 በመቶ ብቻ ደረጃ 3 እና 4 ላይ መሆናቸውን ያወሱት አቶ ማሄ ዘርፉ ትኩረት እንደሚያስፈልገውም ጠቁመዋል። ይሄ ደረጃ ፍረጃ ሲፈተሽ በመዋቅሮች ደረጃ ሁሉ የተለያየ ነገር አለ። ዞኖች አላችሁ፣ ልዩ ወረዳዎች አላችሁ። ከልዩ ወረዳዎች አንድ መዋቅር ብቻ ነው አንድ ትምህርት ቤት ደረጃ 3 ያሟላ። ሌሎች ልዩ ወረዳዎች አካባቢ አንድም ትምህርት ቤት ደረጃ ያሟላ የለም። ያፍ መፍቻ ቋንቋ በየትኛውም የእርከን ደረጃ ሽግግር ማድረግ እንዳለበት ከባለ ድርሻ አካላት ጋር የሚመክረው መድረክ ትልቅ ፋይዳ እንዳለው የክልሉ ትምህርት ቢሮ ስርዓተ ትምህርት ዝግጅት ትግበራ ዳይሬክተር አቶ እንደሻው ይክማዬ ተናግረዋል። የኛ ባለ ድርሻ አካላት ያልናቸው ሰዎች ኦርጋናይዝድ ሆኖ ሰነድ ቀርቦ ተወያይተውበት ሁሉም የሚመለከተው አካል ያገባኛል ብሎ በልጆቹ ጉዳይ ላይ ተወያይቶ የተወሰነ ውሳኔ አይደለም። ስለዚህ ከባለፈው ትምህርታችን ወስደን አሁን ላይ የቋንቋን ጉዳይ ልጆቹ በአፍ መፍቻ ቋንቋቸው መማር ህገ መንግስታዊ መብታቸው ሆኖ ሽግግሩ ግን ቤት በኩል ያደርጋሉ የሚለው የአገር አቀፍ ተሞክሮን የዓለም አቀፍ ተሞክሮን ሰነዶች ቀርበው የሚያስተምሩ መምህራን የዩኒቨርሲቲም የኮሌጆችም አስተያየት ሰጥቶበት ዳብሮ የውሳኔ ሰጪው አካልም ውሳኔ እንዲሰጥበት እንዲያመቻች አሳታፊ የሆነ መድረክ ነው ማለት። በዱራሜ ካምፓስ የካምፓቲሳ ቋንቋና ስነ ጽሁፍ ትምህርት ክፍል መምህርና ተመራማሪ መምህር ወልደ ኪዳን አርፋጮ የውይይቱ ተሳታፊ ናቸው። በአፍ መፍቻ ቋንቋ ሽግግርና የትምህርት ማዕቀፍ ውይይት ላይ ባለድርሻ አካላት መሳተፋችን ስራውን የጋራ ያደርገዋል ብለዋል። እኛም እንደኛ የያዝናቸው ክፍተቶች ናቸው ብለን ሰሚ ያጠነባቸውና አቅጣጫን ያላገኘንባቸው ክፍተቶች ሊኖሩን ስለሚችሉ እነዚያን ክፍተቶች ልቅም አድርገን እኛ የያዝናቸውን ወደ እነሱ እናቃብላለን። እነሱም ከነሱ ውሳኔ ደረጃ ለየት ብሎ ያለባቸው ክፍተት ሆኖ ከተገኘ የእኛም በቦታው በማስገባት የእነሱንም ደግሞ አስፈትሸውን ለተፈለገው ጉዳይ ያው ሰራዊቱ እኛ ጋር ነው ያለው፣ ከእኛ ቀጥሎ ላለው ሰራዊት ደግሞ እኛ ጋር ተስተካክሎ ስለሚወርድ ሁለገብ የሆነ አሰራር ነው የምንከተለው ማለት ነው። ለተቀናጀ ተግባር ተኮር የጎልማሶች ትምህርት ውጤታማነት ሁሉም ሴክተር መስሪያ ቤቶች በጋራ ከሰሩ ማህበረሰቡን ተጠቃሚ ያደርገዋል የሚሉት ሌላኛው የውይይቱ ተሳታፊ አቶ ከተማ ከበደ የወላይታ ዞን ትምህርት መምሪያ የጎልማሶች መደበኛ ያልሆነ ትምህርት ዘርፎች የስራ ሂደት አስተባባሪ ናቸው። የህብረተሰቡ ከፍተኛው ክፍል በዚህ ካታጎሪ ወይም በዚህ ዘርፍ ነው ያለው እና ይሄ ዘርፍ ቢያንስ መንበብ መጻፍና ማስላትን ከቻለ ሌላውንም የወቅቱን ቴክኖሎጂም ሌላውንም የሀገሪቱን እቅዶች በኢኮኖሚም በፖለቲካም በማህበራዊ ዘርፍ ያሉትን እቅዶችን ተግባራዊ ለማድረግ ይረዳል። በሀገራችን ምርትና ምርታማነት ላይ ትኩረት ያደረጉ የማህበረሰብ ክፍሎች ለትምህርት በብርሃን ምዘና መርሃ ግብር ላይ ለማሳተፍ መድረኩ ፋይዳ እንዳለው የደቡብ ክልል ትምህርት ቢሮ የጎልማሶች መደበኛ ያልሆነ ትምህርት ዳይሬክተር አቶ አብደላ ሹማሎ ተናግረዋል። ትምህርት ክህሎት የቀሰሙ አካላትን በመመዘን ሀገራዊ የሊትረሲ አካውንታችን ከፍ ለማድረግ የሚሰሩ ስራዎችን ለመስራት ነው ዛሬ
ከኮቪድ-19 ጋር ታይዞ በተግዳሮት የተጀመረው የመማር ማስተማር ሂደት እንዳይስተጓጎል ትኩረት መሰጠት እንደሚያስፈልግም ተጠቁሟል።